እንኳን ወደ AKTube በሰላም መጣችሁ። ዶክተር ኢልማ አባላለሁ። በዚህ ዩቲዩብ ላይ ተከታታይ የህክምና ትምህርቶችን እየሰጣችሁ ገኛለሁ። በባለፈውን ቪዲዮ አይታችሁ ሐሳባችሁን ከስር የጻፋችሁና ኮሜንት ላይ ጥያቄ ለጠየቃችሁት ዛሬ የምላሽ ቪዲዮን ይዤ ቀርበለው። ይሄውም የደም ማነስ ችግርና መፍትሄዎቹ ምንድናቸው? በዚህ ዙሪያ ማወቅ እንፈልጋለን ነው ያላችሁት። ስለዚህ የደም ማነስ ችግር ማለት ምንድነው? መፍትሄዎቹስ ምንድናቸው? በሚለው ዙሪያ ዛሬ ሰፋ ያለ ውይይት እናደርጋለን ማለት ነው። የደም ማነስ በደሞ ውስጥ በቂ የሆነ ወይንም ጤናማ የቀይ የደም ሴሎች ከዚህም በተጨማሪ ሄሞግሎቢን ሲያንስ የሚከሰት በሽታ ነው። ሄሞግሎቢን ማለት በደማችን ውስጥ ተገኝቶ ኦክስጅንን ከአንዱ የደም ክፍል ወደ አንዱ ኦክስጅንን በሰውነታችን ውስጥ የሚያስተላልፍ ሲሆን፣ ስለዚህ የዚህ ሄሞግሎቢን የሚባለው ነገር ከደም ውስጥ ሲቀንስ የሚፈጠር በሽታ ነው ማለት ነው ሄሞግሎቢን። ሄሞግሎቢን ዋናው ስራው የደም ሴሎቻችን ክፍል ሲሆን ከኦክስጅን ጋር ተጣምሮ በጣም ጥቂት ወይንም ጤናማ ያልሆኑ ቀይ የደም ሴሎች ካሉን ወይም ጤናማ ያልሆነ ጥቂት ሄሞግሎቢን ካለን በሰውነታችን ውስጥ ያሉት ሴሎች በቂ ኦክስጅን አይደርሳቸውም። ስለዚህ ከዚህ የተነሳ የደም ማነስ ምልክቶች ከሆኑት አንዱ የሆነው የድካም ስሜት የሚከሰተው የሰውነት አካሎቻችን በትክክል ለመስራት የሚፈልጉትን ያህል ኦክስጅን ስለማያገኙ ነው ማለት ነው። በዚህ በሚሸከማቸው በሄሞግሎቢን እጥረት ምክንያት። ስለዚህ ደም ማነስ ይሄናል ካል ደም ማነስ በብዛት የሚያጠቃው ወይንም በብዛት የሚከሰተው በማን ላይ ነው? ጾታን መሰረት ባደረገ ነው ወይስ እድሜን መሰረት ባደረገ ነው የሚለውንም አብረን እናያለን ማለት ነው። ስለዚህ ደም ማነስ በብዛት የሚያጠቃው ማንን ነው? አንደኛ ሴቶችን ነው። እነዚህም ለአቅመ ሔዋን የደረሱ ሴቶች በብረት እጥረት አይረን በሚባለው ለሚከሰተው የደም ማነስ በተለየ ሁኔታ እየተጋለጡ ናቸው። ምክንያቱም በወር አበባ ጊዜ የደም መፍሰስና በእርግዝና ወቅት የደም ፍላጎት ስለሚጨምር፣ ስለዚህ በውስጣቸው ያለው ደም በእርግዝና ወቅት ደም ያስፈልጋል። ለዚህም ነው በሐኪም ቤት የአይረን እንክብል ለሴቶች ነፍሰ ጡር ለሆኑ ሴቶች የሚሰጠው የደም ፍላጎታቸው በጣም ከፍተኛ ስለሆነ ነው። ሌላው የደም ማነስ የሚከሰተው በከፍተኛ ሁኔታ በህፃናት ላይ ነው። ህፃናት ላይ በዘር የሚከሰት ነው፣ እናት ወይንም አባት፣ ካለበለዚያ ደግሞ ሁለቱም በደም ማነስ ተይዘው ወደ ልጃቸው ሲተላለፍ ይሄ በዘር ህፃናትን የሚያጠቃ በሽታ ሆኖ ይገኛል። በሶስተኛ ደረጃ ከባድ በሽታ ያለባቸው ሰዎችና እድሜያቸው ያረጀ ሰዎች ወይንም በእድሜ የገፉ ሰዎች በደም ማነስ የመጋለጥ እድላቸው ከፍተኛ ነው። ምክንያቱም በምግብ እጥረት እና የተለያዩ የህክምና ችግሮች ስለሚኖሩባቸው አዛውንቶች በብዛት የደም ብዙ በሽታ ይታይባቸዋል። የደም ማነስ በሽታ ይታይባቸዋል። የደም ግፊት በሽታ ይታይባቸዋል። የስኳር በሽታ፣ የአጥንት መሳሳት በሽታ፣ እነዚህ ሁሉ ከእድሜያቸው በብዛት ከ65 ዓመት በላይ የሆኑ አዛውንቶች ተያያዥ ችግሮች ስለሆኑ ደም ማነስም በምግብ እጥረት በእነዚህ ሰዎች ምግብ ወደ ውስጥ የማስገባት አቅማቸው በጣም የደከመ ስለሆነ አይረን ደግሞ ከምግብ ጋር የሚገኝ ንጥረ ነገር ስለሆነ ምግብ በቀነሱ ቁጥር የደም ማነስ ችግርም በከፍተኛ ሁኔታ ይዳረጋሉ ማለት ነው። የደም ማነስ መንስኤዎች ምንድን ናቸው? ደም ማነስ በምን በምን መንስኤዎች ነው? መነሻ ምክንያት ውስጥ በምንድን ነው የሚለውን ስናይ ደግሞ ከ400 የሚበልጡ የደም ማነስ አይነቶች አሉ። እነሱም በሶስት መደቦች ዋና ዋና ተብለው ሶስት መደቦች ይከፈላል ማለት ነው። የመጀመሪያው በደም ማነስ የሚከሰት በደም መፍሰስ የሚከሰት የደም ማነስ አይነት ነው። ደም በጣም ከሰውነታችን በሚፈስበት ጊዜ
በመኪና አደጋም ሊሆን ይችላል፣ በሌላ ከባድ አደጋም ሊሆን ይችላል። ደም ከውስጣችን በከፍተኛ ሁኔታ ሲፈስ ያን ጊዜ የደም ማነስ ይከሰታል ማለት ነው። በደም መፍሰስ የሚከሰት የደም ማነስ ደም በሚፈሰን ጊዜ ብዙ ቀይ የደም ሴሎችን እናጣለን። ይህም የሚከሰተው በትንሹ ለረጅም ሰዓት ደም ስለሚፈሰን ሲሆን ይህን ነገር ብዙ አናስተውለውም። ደም ቢፈስም ወዲያውኑ ደም የመተካት ስራ አይሰራም፣ ወይንም ደግሞ ደሙ እንዲቆም ወደዛው በፈጣን ሁኔታ ወይ በጨርቅ ማሰር አለብን። ደም እንዳይፈስ መከላከል አለብን። ስለዚህ እንደዚህ አይነቱ ከባድ የደም መፍሰስ በሚቀጥሉት መንገዶች ይከሰታል። ለምሳሌ ከጨጓራ እና ከአንጀት ጋር የተያያዙ በሽታዎች አሉ፣ እንደ ኪንታሮት፣ እንደ ቁስለት፣ የጨጓራ ቁስለት ማለት ነው። የጨጓራ ህመምና ካንሰርን አያይዞ እነዚህ ለከፍተኛ የደም መፍሰስ የሚዳርጉ ናቸው። ሌላው ደግሞ የህመም ማስታገሻ መድኃኒቶች አሉ። አሁን ከባድ የህመም ማስታገሻ ድረጎች የሚባሉት እንደ አስፕሪንና አይቡፕሮፊን የሚባሉት እነዚህ የህመም ማስታገሻ መድኃኒቶች ናቸው። ለከፍተኛ የደም መፍሰስም የሚያጋልጡ ናቸው። ምንም እንኳን ጥሩ ጎንም ቢኖራቸው የደም ማነስን ሊያስከትሉ የሚችሉ መድኃኒቶች ናቸው ማለት ነው። ሌላው የወር አበባና በወሊድ ጊዜ የሚከሰት ነው። በተለይ ደግሞ በወር አበባ ጊዜ የደም መፍሰስ ከመጠን በላይ ከሆነ እና በተደጋጋሚ እርግዝና ከተከሰተ እንደዚሁ የደም ፍላጎታችን በሴቶች ላይ በነፍሰ ጡር ሴቶች ላይ ከፍተኛ ነው ማለት ነው። ሌላው ሁለተኛው የቀይ የደም ሴሎች ምርት መቀነስ። እንዴት ነው የቀይ የደም ሴሎች ምርት የሚቀንሰው ብለን ስናይ፣ በዚህ አይነት የደም ማነስ ጊዜ ሰውነታችን በጣም ጥቂት የደም ሴሎች ማምረት ወይም የደም ሴሎቻችን በትክክል ተግባራቸውን መወጣት ሲያቅታቸው ሲሆን፣ በሁለቱም አጋጣሚዎች የደም ማነስ ይከሰታል። ወይም ተመርተውም ተግባራቸውም በትክክል አይወጡም። በትክክል ኦክስጅንን ይዘው ከአንዱ ክፍል ወደ አንዱ ክፍል አይሄዱም። ያለበለዚያም ደግሞ ጭራሽ የመመረት አቅማቸውን በጣም ትንሽ ከሆነ በሁለቱም ምክንያት የሚከሰተው ቀይ የደም ሴሎች ምርት መቀነስ ተብሎ ይጠቃለላል ማለት ነው። ቀይ የደም ሴሎች ችግር ይኖርባቸዋል ወይም በቁጥር ይቀንሳሉ። የዚህ ምክንያት ጤናማ ያልሆኑ የደም ሴሎች ሲኖሩ ወይም ተግባራቸውን በብቃት ለመወጣት የሚያገለግሉ እንደ ሚኔራልና ቫይታሚኖች ካሉ የቀይ የደም ሴሎች ምርት ይቀንሳል ማለት ነው። ለዚህ አይነቱ የደም ማነስ መነሻ ምክንያቶች የሚሆኑት እንደ ሲክል ሴል አኔሚያ የሚባለው፣ ይሄ ሲክል ሴል ማለት የግማሽ ጨረቃ ቅርጽ ይኖረዋል። ደማችን ክብ መሆን ሲገባው፣ ኦቫል መሆን ሲገባው የማጭድ ቅርጽ ወይንም ደግሞ የግማሽ ጨረቃ ቅርጽ ይዞ ይሄን አይነት ቅርጽ ሲይዝ ደግሞ በቂ ኦክስጅን እንዳይሸከም ያደርገዋል። ስለዚህ በቂ ኦክስጅን ሲያጥር ደግሞ የደም ማነስ ችግር ይፈጠራል። ስለዚህ በሲክል ሴል የሚከሰት የደም ማነስ በዘር የሚተላለፍ የደም ማነስ ችግር ነው። ቀይ የደም ሴሎች የጨረቃ ቅርጽ እንዲኖራቸው ያደርጋል። ስለዚህ በቂ ኦክሲጅን ወደ ተለያዩ አካሎቻችን ማድረስ ያቅታቸዋል። የጨረቃ ቅርጽ ያላቸው የደም ሴሎች በጥቃቅን የደም ቧንቧዎች ውስጥ ይቀረቀራሉ። ምክንያቱም እንደፈለጉ አያልፉም። ሼፓቸውም አንድ ቦታ ሄደው እዛው እንዲቆዩ ስለሚያደርግ ህመምን ያስከትላል ማለት ነው። ሌላው የቀይ የደም ሴሎች ምርት መቀነስ ጋር የሚያመጡት ምክንያቶችን ስናይ በብረት እጥረት የሚመጣ ነው። ብረት ማለት አይረን ነው። አይረን ከምግብ ጋር የምንወስደው አይረን ማለታችን ነው። በብረት እጥረት ምክንያት የሚከሰተው የደም ማነስ ብረት በተባለው ሚነራል እጥረት የሚመጣ ነው ማለት ነው። በአጥንታችን ውስጥ ያለው መቅኔ ወይም ቦን ማሮ የሚባለው እሱ የሚመረተው ኦክሲጅን ወደ ተለያዩ የሰውነት ክፍል የሚያደርሰውን ሄሞግሎቢን ለመስራት አይረን ያስፈልጋል። አይረን ሲኖር ነው ሄሞግሎቢን የሚኖረው። ሁለቱ ከተዋሃዱ በኋላ ነው ሄሞግሎቢን አይረንን ይዞ በሰውነታችን ውስጥ የሚተላለፈው ማለት ነው። ስለዚህ በቂ የሆነ የብረት ሚኔራል ከሌለ በቂ የሆነ ሄሞግሎቢን አይመረትም። የዚህ ውጤት ደግሞ በብረት እጥረት የሚከሰት የደም ማነስ አይነት ይሆናል ማለት ነው። ስለዚህ የዚህ አይነቱ የደም ማነስ ምክንያቶች አንደኛ የብረት
እጥረት ያለባቸው ምግቦች አሉ። እነዚህ ምግቦች ምንም አይነት አይረን ከሌላቸው ወይንም በጣም ትንሽ አይረን ካላቸው የዚህ አይነት ችግር ይፈጠራል። ሌላው እርግዝናና ማጥባት የእናትን የአይረን ክምችት ይቀንሰዋል። የወር አበባ አለ፣ ብዙ ደም ስለሚፈስ ብዙ አይረን አብሮ ይወጣል። ስለዚህ ሄሞግሎቢን ኮንጁጌት ከሚያደርገው ወይንም ከሚጣመረው ጋር ያጣል ማለት ነው። ሌላው በተደጋጋሚ የደም ልገሳም እንደዚሁ ለዚህ ችግር የሚዳርግ ነው። ከባድ ስፖርታዊ ልምምዶች ጠዋት ጠዋት በምናደርግበት ጊዜ ከመጠን ያለፉ ኤክሰርሳይሶች እንደዚሁ ለድካም ስለሚዳርጉ ከዚህ ጋር ይያያዛል። ሌላው የምግብ መፍጨት ችግሮች ናቸው። አንዳንድ መድኃኒቶች ቅድም እንዳልኳችሁ አስፕሪን የሚባለው አይነት መድኃኒት ከዚህ ችግር ጋር የሚያያዝ ነው። ሌላው የቀይ የደም ሴሎች ምርት የሚቀንሰው ቫይታሚን ነው። ቫይታሚን ሲያጥረን ቀይ የደም ሴሎች ይቀንሳሉ። በተለይም ደግሞ ቫይታሚን 12 ቢ12 የሚባለው እና ፎሌት የሚባለው ቫይታሚኖች የደም ማነስ ችግር ያስከትላሉ። እነዚህ ሁለት ቫይታሚኖች ቀይ የደም ሴሎችን ለመስራት የሚያገለግሉ ቫይታሚኖች ናቸው። እነዚህ አነሱ ማለት ቀይ የደም ሴሎች ምርቱ ይቀንሳል ወይንም ደግሞ እንዲሰሩ አይሆኑም ማለት ነው። ቀይ የደም ሴሎች ምርት በዚህ ሁኔታ ይቀንሳል። ሌላው ለዚህ ችግር ለዚህ ቫይታሚን እጥረት የሚመጣው አንደኛ ሜጋ ብላስቲክ አኔሚያ የሚባል አለ። ይሄ አኔሚያ የቫይታሚን ቢ12 እና ፎሌት እጥረት ነው። ሜጋ ብላስቲክ አኔሚያ የሚባለው እንደገና ፕሬንሽስ አኔሚያ የሚባል አለ። ይሄም የቫይታሚን ቢ12 በከፍተኛ ሁኔታ በጨጓራችን ምክንያት ሲመጠጥ የሚከሰት የደም ማነስ አይነት ነው። የምግብ እጥረት አለ። ትንሽ ስጋ ወይንም ሙሉ በሙሉ ስጋ አለመመገብ ለዚሁ ለነ ቫይታሚኖች እጥረት የሚዳርግ ነው። እርግዝናና አንዳንድ መድኃኒቶች፣ የአልኮል ሱሶች፣ የአንጀት በሽታዎች እነዚህ በሙሉ ለደም ማነስ የሚዳርጉ ችግሮች ናቸው። እንደገና ደግሞ ከዚህም በተጨማሪ አፕላስቲክ አኔሚያ የሚባል አለ። ከአባት ሆኖ መነሻው አባት ቀይ የደም ሴሎች ቁጥር ሲቀንሱ ለልጁ የሚያወርሰው በሽታ አይነት ነው። ከዚህ በተጨማሪ እንደ ታላዝሚያ የሚባለው በሽታ አለ። ይህ በሽታ ታላዝሚያ የሚባለው ቀይ የደም ሴሎች መብሰል ሲያቅት ማቹር ያለመሆን ችግር ነው። ማቹር ካልሆኑ ደግሞ በቂ ኦክሲጅን ይዘው አይተላለፉም። ስለዚህ ታላዝሚያም እንደዚሁ የዚህ የቀይ ደም ማነስ የሚያባብስ ነገር ነው ማለት ነው። እንደገና ሊድ የሚባል ንጥረ ነገር አለ። ለዚህ ሊድ ለተባለው መርዛማ ማዕድን መጋለጥ የአጥንት መቅኔ እንዲጎዳ ያደርጋል። ምክንያቱም ሊድ አንዱ የአጥንት መስሪያ አካል ወይም ንጥረ ነገር ነው። የዚህ ንጥረ ነገር ጉድለት ደግሞ መቅኔ እንዳይሰራ ወይም ቦን ማሮ እንዳይመረት የሚያደርግ ነው ማለት ነው። በተለያዩ ምክንያቶች የሚከሰት የደም ሴሎች ምርት የሚጠቅሙ ሆርሞኖችም አሉ። የእነዚህም እጥረት አንደኛ ከባድ የኩላሊት በሽታ እንደ አድሬናል፣ ታይሮይድ፣ ሃይፐርታይሮይድ የተባሉት ሆርሞኖች ለኩላሊት በሽታ የሚዳርጉ ናቸው። የተለያዩ በሽታዎች አሉ። ለምሳሌ እንደ ስኳር አይነት ካንሰር እና ኢንፌክሽኖች በተለያዩ ማይክሮ ኦርጋኒዝም የሚመጡ ኢንፌክሽኖች በባክቴሪያ፣ በቫይረስ እና በፓራሳይት የሚመጡ ኢንፌክሽኖች አሉ። ከእድሜ መግፋትም ጋር ቅድም እንዳልኳችሁ እድሜያቸው የገፋ ሰዎች ብዙ መመገብ አይችሉም። ስለዚህ ከዚህ አኳያ የአይረን እጥረት ይከሰታል ማለት ነው። ሶስተኛው በቀይ የደም ሴሎች ውድመት ወይንም መጥፋት፣ ሴሎች ቀይ የደም ሴሎች ይጠፋሉ አሊያም ደግሞ ሙሉ በሙሉ ይወድማሉ። እንደዚህ አይነት ቀይ የደም ሴሎች በሚሰባበሩበት ጊዜና የደም ዝውውር ውጥረት መቋቋም ሲያቅታቸው ያለ እድሜያቸው ይፈነዳሉ፣ ብረስት ያደርጋሉ። ስለዚህ ሙሉ በሙሉ ይወድማሉ ማለት ነው። ከዛም ሄሞላይቲክ አኔሚያ፣ ቀይ የደም ሴሎች ሲፈነዱ ሄሞላይቲክ አኔሚያ የሚባለው በሽታ ይከሰታል ማለት ነው። ይህ ችግር ስንወለድ ወይንም ደግሞ ካደግን በኋላ የሚከሰት
ችግር ነው። ምክንያቱ ግን አይታወቅም። ሄሞላይቲክ ወይንም ቀይ የደም ሴሎች እንዲፈነዱ የሚያደርገው ምክንያት በግልጽ አይታወቅም ማለት ነው። የደም ማነስ ችግሮችን መንስኤዎቹን ካየን፣ አሁን ደግሞ ምልክቶቹ ምንድን ናቸው? አንድ ሰው የደም ማነስ ሲይዘው የሚያሳያቸው ምልክቶች ምን ምንድን ናቸው የሚለውን ስናይ ልክ እንደ መንስኤዎቹ የሚለያይ ይሆናል ማለት ነው። መንስኤዎቹን ስናይ በብረት እጥረት የሚከሰት አለ፣ በቫይታሚን የሚከሰት አለ፣ ሊድ በሚባለው ንጥረ ነገር መመረዝ ወይንም እጥረት የሚከሰት አለ። ስለዚህ እንደ መነሻቸው ሁሉ ምልክቶቹም ከእነዚሁ ጋር ተያይዘው የሚለያዩ ናቸው። ስለዚህ ለማንኛውም አይነት የደም ማነስ ግን የጋራ የሆኑ ምልክቶች አሉ። ከመከፋፈላችን በፊት ጠቅለል ባለ ሁኔታ ደም ማነስ የያዘው ሰው ጀነራል የሆነ ምልክቶቹ ምንድን ናቸው ስንል የድካም ስሜት ይታይበታል፣ ወይንም ደግሞ ጉልበት ማጣት አለ። ይሄ ከኦክስጅን እጥረት ጋር የሚመጣ ነው። ደም ሄሞግሎቢን ኦክስጅን መሸከም ሲያቅተው፣ ኦክስጅን ደግሞ ለመንቀሳቀስ ጉልበት ለማግኘት የሚረዳ ንጥረ ነገር ስለሆነ የዚህ ማነስ የድካም ስሜት እንዲፈጠርብን ያደርጋል። ሌላው ያልተለመደ ፈጣን የልብ ምት ይኖራል ማለት ነው። በተለይም ደግሞ በእንቅስቃሴ ጊዜ ወይንም ደግሞ ሩቅ መንገድም ጠዋት ጠዋት ተነስተን ስፖርት ስናካሄድም በከፍተኛ ሁኔታ ሲደክመን የድካም ስሜት ሲሰማን ይሄ አንዱ የደም ማነስ ምልክት ሆኖ ይታያል ማለት ነው። ሌላው የትንፋሽ ማጠር እና ራስ ምታት፣ ከባድ የሆነ ራስ ምታት፣ የትኩረት ማጣት፣ የማዞር በብዛት ደግሞ ፀሐይ ሲመታን የሚያዞረን ከሆነ፣ የቆዳ መገርጣት እና የእግር ጡንቻ መሸማቀቅ፣ እነዚህ በሙሉ የእንቅልፍ ማጣት ስትረስን ስለሚፈጥር እነዚህ ምልክቶች ጠቅለል ባለ ሁኔታ የደም ማነስ ምልክቶች ናቸው። ወደ እያንዳንዱ ስንገባ ግን አንደኛው በብረት እጥረት የሚከሰት የደም ማነስ ከሆነ ባልተለመደ ሁኔታ ቆሻሻዎችንና ወረቀቶችን ለመመገብ ፍላጎት ማሳየት በራሱ ይሄ አንዱ የብረት እጥረት የአይረን እጥረት ነው። ሌላው ነገር በተለይ ይሄ ከአይረን ጋር የሚያያዝ ነፍሰ ጡር ሴቶች የአፈር ሽታና ዝናብ በሚጥልበት ጊዜ የአፈር ሽታ በጣም ነው የሚፈልጉት። ስለዚህ ይሄ ከምን ጋር የተያያዘ ነው? ወረቀትና ቆሻሻዎችን ለመመገብ መፈለግ የደም ማነስ ምልክት ነው ማለት ነው። ሌላው ጥፍሮቻችን ላይ ወደ ላይ መታጠፍ ወይንም ቅርጽ አለመያዝ ችግር ከብረት እጥረት የሚመጣ የደም ማነስ አይነት ነው። የአፍ መሰነጣጠቅና መቁሰልም እንደዚሁ ብረት የሚያመጣው የደም ማነስ ምልክት ነው። በቫይታሚን የሚመጣ የደም ማነስ ቫይታሚን ቢ12 ማለት ነው። በዚህ እጥረት የሚመጣ ደግሞ በእጅና እግር ላይ የመርፌ መወጋት ስሜት አይነት ከተሰማን በቫይታሚን ቢ12 የሚመጣ ነው። የመዳሰስ ስሜት ማጣት እዚህ ጣቶቻችን አካባቢ ወይንም ደግሞ ሌላው አካላችን ሲዳሰስ ወይም ስንነካ ምንም አይነት ስሜት የምናጣ ከሆነ በቫይታሚን ቢ12 እጥረት የመጣ የደም ማነስ ምልክት ነው። መንቀጥቀጥና መራመድ ያለመቻል፣ የአስተሳሰብ መለዋወጥ፣ እነዚህ ከእድሜ ጋር የተያያዙ የደም ማነስ ችግሮች ናቸው። በሶስተኛ ደረጃ በሊድ መመረዝ ምክንያት የሚመጣ የደም ማነስ ከሆነ ድዳችን ላይ የሰማያዊ ወይንም ጥቁር መስመር ይታያል። የሆድ ህመም አለ፣ የሆድ ድርቀት አለ፣ ማስታወክን ጨምሮ እነዚህ ሁሉ በሊድ በተባለው ንጥረ ነገር መመረዝ ምክንያት የሚመጡ የደም ማነስ ችግሮች ናቸው። በቀይ የደም ሴሎች ውድመት ሙሉ በሙሉ ሲጠፉ አንደኛ የአይንና ቆዳ ቢጫ መሆን አለ፣ ቡናማ ወይም ቀይ ሽንት አብሮ ተቀላቅሎ፣ ይሄ ከኩላሊት በሽታም ጋር ይያያዛል። ስለዚህ ደም ማነስና ኩላሊት አንድ ላይ በሆርሞን ጥረት በአንዳንድ ሆርሞን ለምሳሌ እንደ ታይሮይድ አይነት ሆርሞኖች ሁለቱንም ምክንያቶች ሊፈጥሩ ይችላሉ። የእግር ቁስለት አለ። ህፃናትን ደግሞ እንዳያድጉ ወይንም ፋፍተው እንዳይገኙ ቅጭጭ አድርጎ የሚያስቀር አይነት በሽታ ነው። ሲክል ሴል የሚያመጣው የደም ማነስ ደግሞ የሚገለጽባቸውና ምልክቶቹ አንደኛ የድካም ስሜት ነው። ቅድም
ከብረት እጥረት ጋር የሚያያዝ ለኢንፌክሽን መጋለጥ፣ በቀላሉ ለበሽታ መጋለጥ፣ በህፃናት ላይ የእድገትና ብስለት መዘግየት፣ የመገጣጠሚያና ሆድና ጀርባ ከባድ የህመም ስሜት መሰማት፣ እነዚህ ከሲክል ሴል አኔሚያ ጋር ወይንም የቀይ የደም ሴሎቻችን ከተለመደው ሼፓቸው በተጨማሪ የግማሽ ጨረቃን ቅርጽ ሲይዙ የሚመጣ በሽታ እና ምልክቱን ነው ያየ ነው። ከዚህ ከምልክቱ ቀጥለን የደም ማነስ ህክምናዎቹ ምንድን ናቸው የሚለውን እናያለን። ይሄ ህክምናውም ልክ እንደ ምልክቶቹ በሚነሳበት እንደ መነሻው ይወሰናል። በብረት እጥረት የሚከሰት የደም ማነስ ህክምና ሊሆን የሚችለው አይረንም መውሰድ ነው፣ ብረትን መውሰድ ነው። ይሄም በእንክብል የሚሰጥ አለ፣ ለነፍሰ ጡር ሴቶች ማለት ነው። በወር አበባ ጊዜም እንደዚሁ ከፍተኛ የደም መፍሰስ ስለሚያጋጥም ይሄን አይነት መድኃኒት ይታዘዛል። ሌላው በቫይታሚን እጥረት የሚከሰት ከሆነ ይህን በቫይታሚን ቢ12 የሚይዙ ምግቦችን መመገብ አለብን። ጨጓራችን ቫይታሚን ቢ12 የመምጠት ችግር ካለበት በመርፌ የሚሰጥም መድኃኒት አለ። ሌላው በከባድ በሽታ የሚከሰት የደም ማነስ ከሆነ ደግሞ የዚህ አይነቱ የደም ማነስ የተለየ ሕክምና ባይኖረውም የጤና ባለሙያዎች ያለብንን ከባድ በሽታ ማከም ላይ ያተኩራሉ። ሌሎች በሽታዎች ከባድ በሽታዎች ላይ እነሱን መጀመሪያ አክመው ይህንን ወደ ማሻሻል ይኬዳል ማለት ነው። ምልክቶቹ እየጨመሩ የሚመጡ ከሆነ የደም ልገሳና ቀይ የደም ሴሎች እንዲመረቱ የሚያደርግ ሆርሞኑም በመርፌ መልኩ ይሰጣል። ሌላው አፕላስቲክ አኔሚያ የደም ማነስ አይነት ነው። ይሄ ደግሞ ከሆነ የቀይ የደም ሴሎችን ቁጥር ለመጨመር የደም ልገሳ ይደረጋል። ስለዚህ ከደም ማነስ ጋር የተያያዙ ችግሮች ህክምናቸው በአብዛኛው በደም ልገሳ የሚገኝ ነው ማለት ነው። እንደገና የአጥንት ይሄ አፕላስቲክ አኔሚያ ከአጥንት መሳሳትና በአጥንት ውስጥ የሚገኘው መቅኔ ከማለቅ የተነሳ የሚከሰት በሽታ ስለሆነ የአጥንት መቅኔ ንቅለ ተከላ ሊደረግ ይችላል። ሌላው ሄሞላይቲክ የደም ማነስ ከሆነ ችግሩ ከታወቀ፣ ይሄ ሄሞላይቲክ ማለት ቀይ የደም ሴሎቻችን ሲፈራርሱ ወይንም ሲፈነዱ የሚመጣ በሽታ ነው። ስለዚህ ምልክት ችግሮቹ መነሻው አይታወቅም። ከታወቀ ግን ችግሩ ያስከተሉትን መንስኤዎች ማስወገድ መቻል ነው። ኢንፌክሽኖችም ከሆኑ እነዚህን ኢንፌክሽኖች በህክምና ማስወገድ ይቻላል። ሌላው የሲክል ሴል የደም ማነስ ከሆነ ደማችን ቀይ የደም ሴላችን በሼፕ መዛባት የሚመጣ ከሆነ ኦክሲጅን መስጠት ነው። ምክንያቱም ግማሽ ወይም የጨረቃ ቅርጽ ያላቸው ደሞ ቀይ ደም ሴሎች ኦክሲጅን አይሸከሙም። ስለዚህ ሌላ አማራጭ በቀጥታ ኦክሲጅንን መስጠት ይሆናል ማለት ነው። ለታማሚ ህመም የሚያስታግሱ መድኃኒቶችን መውሰድና በአፍና በደም ስራችን የሚሰጡ ፈሳሾችን በመስጠት ህክምናው ይደረጋል ማለት ነው። ኤኬቲዩብን ስለተከታተላችሁ እናመሰግናለን። ላይክ እና ሼር በማድረግ ሌሎችን በስፋት እንዲደርሳቸው የራሳችሁን ትብብር እንድታደርጉልን እንጠይቃለን። አመሰግናለሁ።